የምርጫዬ ጥቅል አገልግሎት። የምርጫዬ ጥቅል የሞባይል ጥቅል አገልግሎት ስንገዛ የድምጽ፣ የዳታ ወይንም አጭር የጽሑፍ መልእክት አገልግሎት አጠቃቀማችንን መሰረት ማድረግ እንዳቅማችንና ፍላጎታችን የራሳችንን ጥቅል መፍጠር የሚያስችለን አገልግሎት ነው። አገልግሎቱን በማይ ኢትዮቴል መተግበሪያ ማግኘት የምንችል ሲሆን አገልግሎቱን ለማግኘት የማይ ኢትዮቴል መተግበሪያችንን አፕግሬድ መደረጉን ማረጋገጥ ይኖርብናል። የምርጫዬ ጥቅል አገልግሎትን በማይ ኢትዮቴል መተግበሪያ ለማግኘት በቅድሚያ መተግበሪያውን ከፍተን የአገልግሎት ቁጥራችንንና የይለፍ ቃላችንን እናስገባለን። ከዚያም ይግቡ የሚለውን ሳጥን በመጫን ወደ ቀጣዩ ገጽ ከተሸጋገርን በኋላ ካሉት ዝርዝር አማራጮች መካከል የምርጫዬ ጥቅል የሚለውን እንመርጥ። በመቀጠልም ጥቅሉን የምንገዛው ለራሳችን ከሆነ ለራስ የሚለውን ወይንም ለሌሎች ልንገዛ ከሆነ ደግሞ ለስጦታ የሚለውን አማራጭ ተጭነን ስጦታ የሚላክለትን ስልክ ቁጥር እናስቀባለን። ጥቅሉን ለማን እንደምንገዛ ከለየም በኋላ በቅድሚያ የቆይታ ጊዜውን ይምረጡ የሚለውን ሳጥን በመጫን እንደየፍላጎታችን ዕለታዊ፣ ሳምንታዊና ወርሃዊ ከሚሉ አማራጮች ውስጥ የሚሆነንን የቆይታ ጊዜ እንመርጣለን። ከዚያም መግዛት የምንፈልገውን የኢንተርኔት የድምጽ እንዲሁም የአጭር ጽሑፍ መልእክት መጠን ከአማራጮች ፊት ለፊት ባሉ ሳጥኖች ውስጥ በመሙላት ወይንም በእያንዳንዱ የጥቅል አይነት ርዕስ ስር ያሉ ቁልፎችን በማንሸራተት ያዘጋጀነውን የምርጫ ጥቅል ተመጣጣኝ ዋጋ ስንት እንደሚሆን ለማወቅ ዋጋውን አሳይ የሚለውን አማራጭ ተጭነን ዋጋውን በማየት ይግዙ የሚለውን ሳጥን እንጫናለን። በመቀጠልም በቀጣዩ ገጽ የተቀመጠው መረጃ ትክክል መሆኑን አረጋግጠን ያረጋግጡ የሚለውን እንጫናለን። በመጨረሻም ተሳክቷል የሚል ማሳወቂያ ይደርሰናል።